አላቱ እና አላ ረሱልና ላ ላ አ ወሰለም እና አላ ስብሓናሁ ወታአላ አሁንም ተንክልፋቸው እንዲነሱ ድክመታቸውን እንዲዳስሱና ስተታቸውን እንዲያርሙ በተለያየ መልኩ የጥላቶቻቸውን ተንኮል እያጋለጠና እያፍረጠረጠ ነው እየነገረን ያለው ማለት ነው እና ይህንን እንግዲህ ህክማውን ያቃል ወቅቱ ሲደርስ ይህንን የጌታ መመሪያ በሚገባ ተረርቶ የሚነሳና እንደገና ታሪኩን የሚያድስ ትውልድ እንደሚመጣ ስለሚያቅ ለዛ ነው የሚቀጥለው እኛ ያው ጆሮ ያለ ነው ግን አኼረ ዘማን ላይ ይህንን የጌታ ሪሳላ በሚገባ ተረርተው ተጥቢቅ የሚያደረጉ ጎበዞች ይመጣሉ እነዛን ነው እያዘጋጀና በር እየጠረገላቸው ያለው ማለት ነው አላህ ፍቃድ ሆኖ ምናልባት ከነሱ ያደርገንም ተስፋ ይደረጋል ተፈለግንና ተተንቀሳቀስ ለነሱ ምናልባት መንገድ ከፋሽ ልንሆን እንችላለን እና አላህ ስብንሁ ወተላ ሙእሚኖች ንቁ ብቁ እንዲሆኑ ይፈልጋል ፈዛዛ መሆን የለብም ሁሉን ነገር ከጥላት አታደምት ጥላት ጥላት ነው ከተባለ በኋላ ከሱ የሚበጣ ነገር ይበጀኛል እንዴት ትላለህ ነው ዋናው ነገር አላህ ስብሓናሁ ወተላ እነ ሸይጣና ለኩም አድውን ፈተ አድዋ ይለሃል ሸይጣን መጀመሪያም ጥላታችሁ ነው እስከ መጨረሻም ጥላታችሁ ነው ልታረቅ የማይቻል ቁርጡ የታወቀ ጥላት ነው ስለዚህ እሱን ለመከላከል መዘጋጀት ብቻ ጥላትነቱን አውቀ መታጠቅ ብቻ እንጂ እሱ ጋራ መደራደር የሚባል ነገር ትርጉም የለውም ብሎሃል የእሱ ጅራትና የእሱ ሎሌ የሆኑትም እንደዛው ናቸው እሱ ስለሆነ የሚሾፍራቸው ምንጊዜም ቢሆን ሐቅን አውቀው በተለይ የተፉት ሰዎች በሱ ነው የሚመሩት ማን ነው ቃይዳቸው እሱ ነው ስለዚህ ከእነሱ ጋራ መግባባት ይቻላል የሚባለው ነገር እንደማይሆን ነው አላ የሚያሰምርበት ብዙ ጊዜ ማለት ነው ይህን ሲባል በማንኛውም በዚህ ምድር ላይ ከሌላ ህዝቦች ጋራ መኖር አንችልም ማለት እንዳይመስልን ደግሞ አሁንም ተንኮላቸው እንደዚህ እያለ ኮነ ቁርአናቸው የሚያስተምረው ይልሃል ማንም አላለም በማህበራዊ ቅድም መነሻው ላይ ነቢዩ ይሁዶች ጋራ የሁሉ ተንኮል እየሰሩ አብረን እንኖራለን ብለው ተፈራርመው ነበረ ግን እነሱ ራሳቸው አፈረሱት ነው በፖለቲካዊ ጉዳይ መኖር ይቻላል በማህበራዊ ጉዳይ መኖር ይቻላል በኢኮኖሚያዊ ጉዳይ መኖር ይቻላል ሰው ብቻውን ሊኖር አይችልም በተፈጥሮ ማህበራዊ ነው ግን ሃይማኖት ላይ ሃይማኖትን ማቀብ ሃይማኖትን መኮድኮድ የጌታ ስልጣን አያገባውም ምዝ ድረስ እኛነን ያለን ማለት አላህን ራሱ መከራከር ነው ፍጡርን ብቻ ሳይሆን ማለት ነው ማንቀበለውና ልንስማማ ልንደራደር ማንችለው በሃይማኖታችሁ ሩብ ይበቃችኋል ስሉስ ሲበቃችኋል ነው የሚሉት አንድ አራተኛው የእኛ መመሪያ ይሆን መስጅድ ስገቡ መስጅድ ውስጥ የፈለጋችሁትን ጸልዩ እስተሚደክማችሁ ድረስ ቁሙ ምንቸገረ ስገድ ግንባርህን እስተሚቆስል ድረስ ከዛ ወጣ ስትል ግን እኔ ጋራ ሪባውን አብረ መጨፈር አለበት ዝሙቱንም አብረ መነከር አለብህ ይህ ስልጣኔ ነውና ይልሃል ይህ ሰብአዊ መብትህን የሚኮደኩዴ ነው ይልሃል ማለት ነው ምን ማለት ነው አላህ ጋራ ስልጣን መጓተት ነው ማለት ነው አላህ የፈቀርንለት መስጅድ ውስጥ ብቻ ነው እንዲሰግዱለት ከመስጅዱ ውጭ አለው የእኛ ግዛት ነው አላ ያገባውም በእኛ ስርዓት ነው የሚመራው ነው የሚሉ ያለው አክስ እኮ ነው በገዛ ዳቦ እንደሚባለው አለምን ፈጥሮ እሱ ነበር ሌላው ያገባው ማለት የሚገባው እነሱ ግን ነየቱለት ትንሽ መስጅድ ግድ የለም በሳምንት አንድ ቀንም ከሄዱ ተሰገዱ ይፈቀድላቸዋል መብታቸው ነው ሃይማኖት ተፈቅዶልሃል ይላል ምንድ መስገድ ብቻ ማለት ነው መጾም መራ ብፈልጋለሁ ታለ ጾም የምንቸገረም ማን ይጎዳል ዘካ ከተባለ ግን ላ ለእኛ ነው የምትገብረው እንጂ እንዴት አድርጎ በኢኮኖሚ ሃይማኖት ምን አገባው ይልል ሀጅ ከተባለ አይ ቱሪስት ነው የምትሄደው አረብ ሀገር መሄድ የለብህም ይልል ምን ማለት ነው ስልጣኑ ያለው እኛ ጋር ብቻ ሳይሆን ፍጥጫው አላህ ጋር ነው ይሄ ዓለም የእኛ ግዛት ነው አንተ አያገባህም በዚህ በዓለም ውስጥ የሚገኙ ፍጡሮች የእኛ አሽከሮች ናቸው የአንተ ሳይሆኑ ግደለን በቃ ጨርሳቸው አታባሩ ታልክ ደግሞ ትንሽ እንሰጥሃል እናደረጉትሃለን አርባ አንተ ግዛቸው ያው እስከ ሐሙስ ድረስ እኛ እንገዛቸዋለን ሳምንቱን እያሉ ነው ያሉት እና ሃይማኖት እንግዲህ በእነሱ እንደዚህ ነው ትርጉሙ እና መስገድ ያልተከለክልክ ምን ሆንክ ይልሃል ማለት ነው መስገድ ብቻ ናታ እነሱ እንደ ሃይማኖት አላህ ግን እስላም ሁሉ ነገር ነው ነው የሚለው እስላም ሁሉን ነገር ነው እዚህ ላይ ነው ችግሩ የተፈጠረው ማለት ነው ስለዚህ አሁንም አላህ ስብሓናሁ ወተላ ይቀጥልበታል ጉዳዩን የበለጠ እያፍረጠረጠው ነው የሚመጣው ማለት ነው አምቱሪዱን ይላል ለመሆኑ ትሻላችሁን አንተ ሰአሉ ረሱለኩም መለክተኛችሁን ልትጠይቁት ነብዩን ከማሱ ኢለ ሙሳ ሚንቀብል ነቢዩላ ሙሳ ቀደም ሲል በህዝቦቹ እንደተጠየቀው ይላል ማለት ነው እንግዲህ እነዚህ ጥላቶቻችሁ ዥንብር ስለሚፈጥሩና ብዥታ ስለሚያነግሱባቸው የተለያየ ጥያቄ አላስፈላጊ የሆነ ጥያቄ ነቢዩን እየመጣችሁ ልታደርቁት ነው እንደምታስቡት ይላል ሙሳ በወቅቱ እንደዙ በበኒ እስራኤሎች አላስፈላጊ ጥያቄዎች እየቀረቡ ያደርቁት ነበረ እናንተም እንደዛ ልትሆኑ ነው እንደሚያምራችሁ እመተ ልስላም ይላል አላ ወመን የተበደል ልኩፍረ ብልኢማን የምታደርጉ ከሆናችሁ በእምነት ፈንታ ኩፍርን መቀየር ማለት ነው እና ይሄ ከአላ መጣ የሚባለው ነገር አልተዋጠልኝም እኔ ማብራራ ስጡኝ እያልክ በየጊዜው ነቢዩን እየመጣህ እያደረግ የምትክረሸረሽ ከሆነ ይሄ ካላ የመጣው ነገር አልተመቸኝም አልተዋጠልኝም እና ኩፍሩ ይሻለኛል ጥላቶች እና የሚመክሩኝ ይሻለኛል እንደማለት ነው ይሄ ከሆነ ደግሞ ፈቀድ ዘለ አሰቢል የዛ አይነት አቋም ያለው ሰው ትክክለኛውን መስመር ስቶ ወደ ገደል ሄደ ማለት ነው ይህን ልትሆኑ ትፈልጋላችሁ እንደ ይላል አላህ ይህን እንፈልጋለን የሚል ሙስሊም ሊኖር አይገባውም ይሄ ካልሆነ ግን እነሱ ኮ ወደዛ ነው እየነዷችሁ ያሉት ነው እና ይሁዲ ነስራኒ ወይም ሙሽሪክ ወይ ነው ምን እኛ ይሄን የሀገራችን መመሪያ ይሄ ነው ወይም የዓለም መመሪያ ይሄ ነው የሚልህ አንተ ጌታህ የነገረህና የመከረህ ነገር አይበጅህም እሱን ተወውና እኛ ያረቀቅንና ያጸደቅንልህን ነገር መርቀህ በእኛ መግዣ ለኛ አገልጋይሁን እያሉ ነው ያሉት ማን ይህን ነገር ደግሞ በየጊዜው እንዲታምኑበት ይጨቀጭቋቸኋል ይጀነጅኗቸኋል ሹባሃ እያመጡ መሃን ነው እንደዚህ ነው እኮ ህይወት ሁልጊዜ ታድጋለይ ተጠጉር መሆን አለብህ ሃይማኖት አንዴ የተቀረጸ ነገር ሁልጊዜ ዝም ብለህ እንዴት ይልሃል ማለት ነው ይህ ሲል እውነት ይመስልል አንተ ምክንያቱም ግንዛቤ የለም እነሱ በተንቆል ተክነዋል እንዴት አድርገው እንደሚያንቀዋልልህ ማለት ነው ያነ በነብዩ ጊዜ ሳይቀር አንዳንድ ነገር ግልጽ ያልሆነላቸውን ነገር እነሱ ብጅታ ሲፈጥሩባቸው ነብዩን እየመጡ ይጠይቃሉ ማለት ነው የዛ ጊዜ አላ ስብን ተላ ምን አለ ምን ነካችሁ አላቸው አምቱሪዱን አንተስአሉ ረሱለኩም ነቢያችሁን አላስፈላጊ የጥላት መለክተኞች እየሆናችሁ አላስፈላጊና አድራቂ የሆኑ ጥያቄዎችን እያመጣችሁ ልትጠይቁት ነው እንደምትፈልጉት አለ ከማሱ ኢለ ሙሳ ቀደም ሲል ሙሳ እንደዝሁ አላስፈላጊ ጥያቄዎች ሲጠየቅ እንደነበረው ይህንን የምታረጉና የምትፈልጉ ከሆነ ደግሞ አይናችሁ እያየ ወደ ኩፍር መሄድ ነው ትክክለኛውን መስመርትታችሁ ወደ ጥፋቱ እየተጓዛችሁ ነውና ይህንን እወቁ ይላቸዋል ማለት ነው እና አንዳንድ እንግዲህ ሰዎች የመጡ ነቢዩን አላስፈላጊ ጥያቄ ማላ ያአኒዝም ብሎ አድራቂ ጉንጭ ያለፋ ነገር ዝም ይጠይቋቸዋል ስንት ስንጥቁም ነገር መጠየቅ ያለበት አሁንም እንደዚህ ነው አንዳንድ ተልካሳ ሰው የማይረባውን አርካን ሹሩጥ መሰረታዊ የሆነ ነገር ስለ ተውሒድ አያቅም ግን ስለ ተራ ኪላፋት አምጥቶ እንደዚህ ምናምን ሸገል እንድ ብሏል አንተስ እንዴት ትላለ ይላል ማለት ነው መጀመሪያ መሰረታዊ ነገሩን ወቅ ግን ያልሆኑ ነገሮች የሚያመጣው ጥላት የሚያመጣብህ ውዥንብር አንተን ለማሻቀል ነው አንተው ባልሆነ ነገር ባዝን ለማድረግ ነው ማለት ነው እና እንደዚህ እያደርጓቸው ስለነበረ ነቢዩን እየመጡ ይሄ ሰው እየእውነት ነቢይ ነው እስቲ ነቢይ ከሆነ ይህን ነገር ያውቀው ከሆነ እዲያ ጠይቅ ብሎ የሁዳው ይልከዋል በስራ ቦታ ትገናኛ ሱቅ አብረዋል አንድ የሁዳ ወይም እርሻ ቦታ አንድ የሁዳ አብረዋለ አሁን ይህን ሰው እያመናቸውበት ነቢይ ነው ብላችሁ ነው ይልል አዎ ታዲያ ይሄ ከሆነ እስቲ እንደዚህ ብለ ጠይቀው ይልል ተተውራት ውስጥ አንዲት የሰማት ነገር ታለች ይሄን ጠይቀው ይሄን ካወቀ እውነትም ካልሆነ ግን ብሎ ሹባ ያስገባበታል ያን ነገር ምስኪኑ አያቅም መጥቶ ይጠይቃል እሱ ጋር የሚገናኝ ነገር አይደለም ዝም ብሎ ሲጠይቅ ነቢዩን አሻቀሏቸው በሆነ ባልሆነው ነገር ያም አንድ መለክት ይዞ ይመጣል ይህም አንድ መለክት ይዞ ይመጣል ሲል ያዩሃ ለዚን አምኑ ላተስአሉ አን አሽያ ብደለኩም አላ በሌላው ሱራ ላይ እና ለምንድን ነው ቢስ የሆኑ ነገሮች ጥቅም የሌላቸው ጥያቄዎች እያመጣችሁ ነቢዩን የምታደርቁት ይሄ ነገር እኮ ቢገለጥላችሁ እናንተ ሊያስከፋ ይችላል አሳጎርጓሪ ዘንዱ ዘንዶ ያወጣል እንደሚባለው አላስፈላጊ ጥያቄ የሚያመጣ ሰው አጥብቆ ጠያቂ ይረዳል ይባላል አይደለም ሰው ዘመድ ነው ወይ በተሰብ ሰላም ነው ወይ እና ኔ ዘመዶች ሰሞና ነበረ ምናምን ይላል ታገር የሚመጣውን ሰው እናም አያሟት ነበረ እንዴት ነው ምናምን አይ አላ ይራሐማችሁ ቀስ ብለ መያዝ አለበት ምክንያቱም ነብይ ሲላቅ ነብይ ስራው የሰው ልጆችን የሚጠቅማቸውን ነገር ማስተማር ነው አንተ ቀድሞ መጠየቅ ምን ያስፈልግሃል ለአንተ የሚያስፈልገውን ነገር ባለሙያ ተልኮልሃል ይሄ ይበጃሃል ይህን ስራ ይሄ ይጎዳሃል ተው ይልሃል ከዛ በኋላ አንተ የምጠይቀው ነገር አስፈላጊ ቢሆን ኑሮ ሳትጠይቅ ራሱ ይነግረ ነበረ ስላል አስፈላጊ ስላልሆነ ነው ዝም የሚለው ማለት ነው ጥላቶቹ ግን ያንን አላስፈላጊውን ነገር ነው የሚጀነጅኑህ ማለት ነው ምክንያቱም በኢማንህ ሸክ እንዲገባብህ ነቢዩ በአጋጣሚ ደግሞ የማያውቁት ነገር ከተጠየቁ ሙጃመላ አያደርጉም አላቅም አላህ አለም ነው የሚሉት ግልጽ ናቸው ይሄ ከሆነ ታዲያ ከሆነ የምትሻል አይደለህማ ምኑ ሆንክ ብለህ ኢማንህ አፈር በላ ማለት ይህንን ሊያረጓችሁ ነው እና እያጠመዷችሁ ያሉት ይህንንም ወቁና ተጠንቀቁ ይላል ማለት ነው እና በነቢዩላህ ሙሳ ጊዜ ይህ አይነት ሹብሃ ራሱ ይሰራ ነበረ ማን ነው በአንድ ወቅት ተውራትን ሊቀበሉ ሲና በረሃ መጥተህ የተወሰኑ ቀናቶችን ዒባድ አድርገህ በመጨረሻ ተውራት የሚባል ኪታብ ሰጥሃለሁኝ ብሎ አላ ቀጠሮ ያዘላቸው የሀገር ሽማግሌዎች ይዘው ሄዱ ያ ሰዓት በሚደርስበት ጊዜ አላ ስብንሁ ወተላ ነቢዩ ሙሳን አናገራቸው በሚያናግራቸው ሰዓት እንደ ቀስተዳመና የሆነ ልዩ ከለር የሚፈራረቅ ከረር መጥቶ ከበባቸው ሙሳ ተይታ አስተሚጠፉ ድረስ ነው ህዝቦች ሽማግሌዎች አሉ ዙሪያውን ግን እሳቸውን እንደዚህ ነገር መጣና የሚብለቀረቅ ነገር አፈናቸው ድምፃቸው ጌታ ሲያናገራቸው እሳቸው የሚናገሩትን ይሰማሉ ሙሳ የሚሉትን አላ የሚለውን ግን አይሰሙም። በአይን ደግሞ ሙሳም ተሰወሩባቸው እንኳን ጌታ ሊያው ነው ይህ ጊዜ እሳቸው ጉዳያቸውን አውጥተው ሲያበቁ ያ ቀስተዳመና የመሰለ ነገር ተነስተ ሄደ እዛ ሙሳ መሀላቸው ነው ያሉት ሙሳ ጨረስክ እንዲህ አሏቸው አዎ እንደ እኛ ኮ እየጠበቅን ነበር ጌታህን አየኸው አይደለም እንዴ እኛ የቤተ መልካችሁነን እዝህ አንተ ጋር አጅበን የመጣ ነው እንዴት አታስፈቅድልንም አሪን አላህ ጃህረተን ስብናላ ሙሳ ለራሳቸው ጠይቀው አልተሳካላቸውም ረቢ አሪን አንሩ ኢለይከ ብለው ምንድ ነው የተባለው ቃለ ለንተራኒ ወላኪን ንሩ ለጀበል ለራሳቸው ያልሆነላቸውን ነገር ከሊሙላህ ያውም የመጀመሪያ ትልቅ እድል አግኝተው ከላምን ሙባሸረተን መስማት ነው ከዛ በፊት የነበረ ነብይ በቀጥታ ጌታን ሰምቶ አያቅም እነ እብራሂም ከሊሉ እንኳ ሳይቀሩ ማለት ነው ግን እሳቸው የመጀር ትልቅ እድል ነው ያገኙት የአላህን ቃል ሙባሸረተን መስማቱ ግን እድል አይጠገብምና ይህን ሲያገኙ ደግሞ የበለሰ ሲጥማቸው እንደ መጀመር ክጅህ በቃ መጋረጃውን ከብተ ንወያይም እንዳሉ አሪን ያንዙር ኢሌክ ፍቀድልኝና ልይህ ሲሉ ቃለ አትችልም አላቸው ለምን አንተ ታልክ አላኩል እንዲችል ታደረገኛለ አደለም እንደሚሉት አይፈቀድም አይቻለም ትበላሻለህ ምክንያቱም የኔ ኑር አንድ ፍጡር ላይ ከገለጠ ይቀልጣል በሙሉ ስለዚህ አንተ እንዲትበላሽብኝ አልፈልግም እስቲ ነገሩ እንግዲህ እንዲገባ ከፈለቅ በምሳሌ ጋራ ላይ እንሞከራ እናደርጋለን መጀመሪያ ለ ጋራ እንግዲህ ለምንም ነገር አይበገርም ከባድ ነገር ነው አይደለም እንደ ስለዚህ ወላኪን ኢንዙር ኢለ ልጀበል ፈኢን ስተቀረ መካነሁ እና ጋራው ላይ ኑሬን እገልጥለት አለሁ የመርፌ ቀዳዳ ያህል ነው የአላ ኑሬ የተገለጠለት ለጥሩ ስና ይባላል ክክ እንደ እሳት እንደገረፈው ቅቤ ቀለጠ ወደ መሬት ገባ እንዳለ ተኛ ጋራ የዛ ጊዜ ደንግጠው ሶዒቀ ሙሳ ወከረ ሙሳ ሶዒቃ ፌንት ሆኑ ነፍሳቸውን ስተወደቁ ያ ጋራው ሲወርድ ሲያውት ማለት ነው ከዛ በኋላ ማፋቅ ቃለ እኒቱብቱ ላይከ ዋአነ አወሉን እኔ ያው መጀመሪያ የጠየኩት አግባብ የሌለው ጥያቄ ነው ታቅም በላይ እኔ እውነትም ጋራ ያልቻለውን ነገር ብትገለጥ ሊኖሮ ን ደብዛ የጠፍቶ ነበረ አንተ ያልከው ይሻላል ዋአነ አወሉን ሙእሚኒን በዱንያ ጌታን ፉጡር ሊያየው አይችልም የሚለው የመጀመሪያ አይ እኔ አማኝሁኝ አለሁኝ ምክንያቱም ታይን ምስክር የለም የለምና ይህን ያህል እንግዲህ ሙከራ አድርገው ያልተሳካላቸው ይሄ በን እስራኤል ማንም ቁሻሻ ተነስቶ ጌታህን አሳየን ብለው ቁጭ ጌታህን አሳየን እንዴት አይቻልም እኮ ይሄ ነገር እኔ ለራሴም ጠይቄ እንዴ አንተማ የሆነ ነገር ለብሰህ ስታነጋግረው አልሰማንም እንደ ጓዳ ውስጥ ገብተህ አሉ አራዎን ያ ነገር ኑር ነው ግን እናንተ ተይታችሁ ስለ ተሰወርኩባችሁ ጌታ ጋራ በጋሪ ተገናኘው መስሏችሁ ነው ግደላችሁ መመኑኝ እኔ አላየሁም ድምፁን ግን ሰምቻለሁኝ ቢሏቸው አበደን አናምንህም አሳየን አሳየን አስፈቅድልን አስፈቅድልን ወኢላ ለኑሚና ለከ ሓታ ነረ ላሃ ጃህራ አላህም በግሃድ ታላሳየን በቀር አናምንልህም አድማ መቱ ማለት ነው ይህ ጊዜ እንደዚህ ላሉ ሰዎቹ ሲል እነሱንስ አላባብልም አላላህ አዘቱም ሳዒቃ ወዳሁን ለመቅሰፍት ነገር መጣና ፊው በደቂቃ እንዳልነበሩ ጸጣሉ እንደገና አላ ደግሞ አስተያየት አደረገላቸው ስለዚህ እንደዚህ እንግዲህ አላስፈላጊ ጥያቄ በመጠየቃቸው እስራኤሎቹ አደጋ ላይ ወድቀዋል ይህን ታሪክ ማወቅ አለባችሁ አሁንም ነቢዩን እናንተ የዛ አይነት አግባብ የሌለው ጥያቄ የምትጠይቁ ከሆነ እንደዚህ አይነት ስህተት ውስጥ ልትገቡ ነውና ተጠንቀቁ ይላቸዋል ማለት ነው እናውም ተሽኪ ያደረጓቸው የነቢዩ ሰሃቦች አንዳንዱ አንዱ ግመል ጠፋው በደዊ ግመል ሲጠፋው ግመል እንግዲህ ወደ በረሃ ጨው ቀጠል ወዳለበት ወይ ውሃ ጠምቶት ከሆነ ወደ ወንዝ ነው ህዶ መፈለግ ያለበት አይደለም እንዴ መስጅድ ውስጥ ትፈልጋለህ ግመል መስጅድ ውስጥ መጣና ግመል የጠፍቷል የትነ ያለው ብሎ ነቢዩን ይጠይቃል ይሄ ስራ ነው እንግዲህ እሳቸው ምን ይደረጋል ሰው እንግዲህ አቅሙ ነው የምታናግረው አላ ፈቀድ የላቸው አሳወቃቸው በዋህ ወዳው ይሄ ነገር አስፈላጊ አልነበረም ግን ይህ ሰው እያላውቅም ካሉት በእሱ አስተሳሰብ እንግዲህ ችግሬን የማይፈታ ከሆነ የራሱ ጉዳይ ብሎ ቢረደድስ ራህመተ አላ ነገራቸው ለነብዩ ግመሉ ገሌ ሸለቆ እንደ አይነት ዛፍ አለች አንገቱ ላይ የሆነ ገመድ አብቶለት ነበረ በዛፉ አጠገብ ሲያልፍ ዛዛፍ እንጨት በዛ ተጠምዞ ሙት ወላሃል እንዲአይነ ሸለቆ ይገኛል ብለው ነገሩት ሄደ እንደተባለው እዛ አገኘ በክቶ ማለት ነው ይሄ አሁን ጥያቄ አግባብ ነው እሺ እንቱ ቢዲዮ ለኩም ተስኩም የሚለው ለዚህ ነው አንዳንድ ጊዜ የማያስፈልግ ጥያቄ ስጠይቅ መልሱ ከተሰጠ የሚያስቀይም የሚያስደነግጥ ይሆናል ማለት ነው ሌላው አባቱ የሚታማ ሰው ነበረ በጃህልያ ነው ያው አባቱ ልጅ አይደለም ዝምብላ ከውጭ ነው የወለደችው ግን ዝምብላ ሰው እየወለድኩን ለብላ አስታቅፋው ነው እንጂ እየተባለ የከበርቲ ልጅ ነው ይታማል ይሄ ልጅ ጊዜ ሞራሉ ይነካል እሱ እኮ የአባቱ ልጅ አይደለም እየተባለ ያሙታል ማለት ነው አሁን ሰሃቢ ነው እሱ አሁን ይሄን ነገር ልባት ማድረግ አለብኝ አለ እውነት የአባቴ ልጅ ካልሆንኩኝ ቁርጡን አወቄ አባቴን እፈልጋለሁኝ አለና መጥቶ መን አብ ረሱላ ላህ አላቸው ይሄ ልክ ነው አሁን አባቴ የማ ነው የሱን አባት መጠቆመ የነብይ ስራ ነው ይሄ ይህም በሚሉ ጊዜ አሁንም አላ አሳወቃቸው ማለት ነው አቡ ከሑዳፋ አሉ ነበረ የሚባለው ነገር ውሸት ነበረ አባት ሑዳፋ ነው አይደለም እንዲ ወልዶ በሁዳፋ ቤት አደል ያደከው አሉት አዎ እሱ ነው አባትህ ሰዎች ዝም ብለው አሉ ነው ውሸት የሚያወሩት እንጂ ትክክል አባትህ ነው ብለው አረጋገጡለት ማለት ነው በአጋጣሚ ባይሆን ኑሮ ምን ይሆናል አባት አይደለም ብለው ልጅና አባትን ለለያዩ ነበር ማለት ነው እናቱ ደግሞ ፈቲሃ ላይ ሊጥል ነበረ እና እናቱ ይህን ስሰማ እየየው አለች አለቀሰች ምን አይነት አቅ የሆንክ ልጅ የተረገምክ ልጅ ነህ እኔ አሁን ይሄ ነገር አላህ ቢፈድልሂ ሀቁን አወጣው እንጂ ከሌላ ነው ያወለደችው ተብሎ ይሄ ነገር መግለጫ ቢሰጥ ኑሮ ካአሁን በኋላ ህይወት ይኖረኝ ነበር አለች ሰዎች እንግዲህ አንድ ነገር ሲነሳ ጥላት የሚያመጣብሁ ውዥንብር ምን እንደሚያስከትል ማወቅ አለብህ ዝም ብለ መነዳት የለብህም እገሌ እንዲህ ያለኝ ምን ለማለት ፈልጎ ነው ማለት አለብህ ሁልጊዜ አቅልህን ማሰራት አለብህ እንደዚህ አይነት እንግዲህ አላስፈላጊ ጥያቄዎችን እያነሱ ያደርቋቸው ነበረ እና አላህ ይሄም ሌላው ደግሞ የተንኮል መንገዳቸው ነው አሁንም እናንተን ጥርጣሬ ላይ ለመጣል የማይቆፍሩት ጉድጓድ የለምና አሁንም የነሱን ምክር ሰምታችሁ የይሁዲዎቹ ሙሳን ማስፈልግ ጥያቄ ጠይቀው እንደጠፉ እናንተም እንደዛ ልጠፉ ትፈልጋላችሁን ይላል አላ ስብን ወተላ ፈልጋችሁ ከሆነ ቀጥሉበት ካልሆነ ግን ለነቢይ አላስፈላጊ ጥያቄ ማቅረብ የለባችሁም የሚበጃችሁን ቀድሞ እኔ ራሴ ነግራቸኋለሁ አይደለም እንዴ እሱ ራሱ ደግሞ አስፈላጊውን ማብራሪያ ይሰጣል አይደለም እንዴ የእናንተ የሆነ ያልሆነ ጥያቄ ከጥላት እየተበደራችሁ ማምጣት ለምን አስፈለገ ይላል አላ ስብን ወደለነ ወደ ከሩ ሚን ኪታብ ከዚህ በኋላ እቅጩን ይናገራል በግልጽ ማለት ነው ተቀድሞ መጽሐፍ ባለቤቶች መካከል ከአብዛሀኛዎቹ ይመኛሉ አለ አብዛሀኛዎቹ አዳለቱላ ተመልከተ አንዳንድ ቀናዎች አሉ ባያምኑም በዚህ በሃይማኖት ነገር ጣልቃ ገብቼ በማላቀው አዘባርቅም የራሳቸው ሃይማኖት የራሳቸው እኔም የራሴ ብሎ አድቦም ይቀመጥአሉ የተወሰኑ እነዛ ላለመዞለም ወደ ለዚነ ከፈሩ ሚን አል ኪታብ ከር የተወሰኑ ታላ አላ ምን ጊዜ ማንንም አጥፊ ያጠፋ የሁዳ በሙሉ እንደዝህ ነው ብሎ በጥቅል ለይሱ ሰዋአን ሚን አህል ልኪታብ ኡመቱን ቃኢማ ይልሃል ማለት ነው ሚን አዳለት ላህ እና እኩል አይደሉም መሰሬዎች አሉ ሰይጣናቶች አሉ ደግሞ አድ የሆኑ ሰዎችም አሉ ከማያገባንም አያገባንም ብለው ቁጥብም የሆኑ አሉ እነዛ ሁሉ መታየት አለባቸው እንጂ በአንድ ዱላ ሁሉንም ዝም ብለ በአህል ኪታብ ስም መጥረግም የለብህም ማለት ነው ወደ ከቲሩ ምን አህል ኪታብ ብዙዎቹ አህል ኪታብ ተብዬዎች ይመኛሉ አለ ምንድ ነው የሚመኙት ለው የሩዱነኩም ሚንባዕድ ኢማኒኩም ኩፋራ ትልቁ ምኞታቸው ተመልከት በሙስሊም ላይ የሚመኙት አብዛኛዎቹ አህል ኪታቦች የሁዶችም ሆኑ የክርስቲያኖቹ አብዛሃኛዎቹ ምኞታቸው ጥረታቸው ምንድ ነው አንተ እንደነሱ ካፊር እንድትሆን በማንኛውም መንገድ በማንኛውም ምክንያት አንከልክሎ ክፍሩ ላይ መዝፈቅ ነው የሚፈልገው ማን። በዓለም በአለም የሚደረገው ይሄ ነው ሁልጊዜ እስካሁን ድረስ ለምን እኛ ያገኝ ያጣነውን እድል እነሱ አገኙ ለምን ያጣነውን ጀነት እነሱ ይገቡበታል የታባቱ አባቱ ሙስሊም ጀነት ሊገባ አበደን ልክ እንደ ሸይጣን ሰይጣን ከጀነት ተባሯል አይደለም እኔ ያላገኘዋትን ጀነት የአደም ልጅ ባገኘት የለበትም አለ ሸካቸው እሱን ተከትለው ደግሞ አዎን እኛ ተባባሪ ነን አብሽር እኛ ማንም ሰው ጀነት እንዲገባ አንፈልግምና እኛ እንደከፈር ሁሉም መክፈር አለበት ብለው ዘመቻ ነው እየከፈቱባቸው ያሉት ይግባቸው ይላል ወደ ለዚነ ሚን አህል ልኪታብ እንግዲህ አህል እንደመሆናቸው ጀነት የሚያስገባውን መንገድ ነበር እነሱ መከተል ያለባቸው ቢያንስ ደግሞ ካልፈለጉ ለራሳቸው ይተው ሌሎቹን የራሱ መብቱ ነው ማለት ነበረባቸው ግን እነሱ ይሄን አያደርጉትም እኛ ያጣነው መልካም እድል ማንም ማግኘት የለበትም ስለዚህ እኛ ከፈርን ሁሉ መክፈር አለበት ነው የሚሉትም ነው ወዱ ለው ተክፍሩነ ከማ ከፈሩ ኢላህ ሌላው ወታለ ፈተኩኑን ሰዋአ በሙ በዱንያ ላይ ሙስሊም የሚባል ነገር እንድኖር አይፈልጉም ቀድሞ ቢሳካላቸው ግን ስለማይሳካላቸው ነው እና እንደምንም ብለው ወጥተው ወርደው ለው ወድቀው ተነስተው በዱንያ ላይ ላላ ለላ የሚል ሰው እንዲኖር አይፈልግም አለልኪታብ ግን የአላህ ቀደር ሆነና ባይፈልጉም አይቀሩም ወለው ከሪሃ ልካፊሩን ትኖራላችሁ ነው የሚለው እንደ ነሱ ምኞትና ጥረት ቢሆን ግን ሁልጊዜ ኩፍር ውስጥ እንድትዘፈቁ እንጂ ሙስሊምነታቸሁን ይዛችሁ እንዲትቀጥሉ አይወዱም አይፈቅዱም ይላል አላ ስብን ወተላ ለየሩዱነኩም ሚን ኩፋራ ሙእሚኖች ከሆናችሁ በኋላ በዛም በዛም አምታተውና አዋክበው የኩፍር ጉድጓድ ውስጥ ሊጨምሯችሁ ነው የሚጥሩት ይላል ለምንድ የሚያደርጉት ሐሰደን አለ ው ቅጩን ሲነግር መቀኝነት እነሱ ያጡትን ጀነት እናንተ ልታገኙት ስለማይፈልጉ ኢስላምን የተከተለ ሰው በእርግጠኝነት ጀነት እንደሚገባ ያውቃሉ ስለዚህ ጀነት እንዳይገባ ምን ማድረግ አለባቸው ከእስላም ማፈናቀል አለበት ማለት ነው እዚህ ዱንያ ላይ የእሱ አሽከር የእሷ አጨብጫቢ የእሱ አጃቢ ሁነ እንድትኖር በዛኛው አለም ደግሞ ጀነት እንዲታጣ ከሳረተ ነው የሚጥሩልህ ማለት ነው ለየሩዱነኩም ሚን ባዕድ ኢማንኩም ከእምነታችሁ በኋላ እንደገና እነሱ ሽቡሃት ብጅታ እየፈጠሩ ተእምነታችሁ ወደ ኩፍር እንድትገለበጡ ነው የሚጥሩላችሁ ይላል ይህን የሚጥሩት ለምንድን ነው ሳያውቁ ቀርተው ሳይሆን ሐሰደን ምን ዒንድ ከልባቸው ለመነጨ ምቀኝነት ነው ይላል ልባቸው ውስጥ ተበቀለ ያልለቀለ ቋሚ የሆነ ምቀኝነት አለባቸው ያን የምቀኝነት ስሜታቸውን ለመወጣት ብቻ እኛ ያላገኘነው ድል ሙስሊም ማገኘት የለበትም ብለው ሁልጊዜ በአጭር ታጥቀው ይባዝናሉ እናንተን ውስጥ ለመጨመር ይልሃልማ ነው ምን ዒንድ ከነፍሳቸው የመነጨ ምንጩ ሁልጊዜ ኩፍሩ እዚህ ልባቸው ውስጥ በቅሎ ደንድኗል ማለት ነው በምንም አይነት እናንተን ሊተዋችሁ አይፈልጉም ሳያጠፏችሁ ሚንባዲማ ማ ተበየነ ለሁም ልሐቅ ይህንን የሚያደርጉት ደግሞ እውነቱ ቁልጭ ብሎ ተታወቀ በኋላ ነው እነሱ ሳይገባቸው እውነት ኢስላም ባጢል ነው የሚል ሸክ አይደለም ሐቁ ከእናንተ የበለጠ ኢስላም አማራጭ እውነት መሆኑን በሚገባ ያውቃሉ ይህን እያወቁ ግን በአፍንጫ ይውጣ እኔ ያልተቀበልኩት እስላም ማንም ሊቀበልና ሊጠቀምበት አይገባም ብለው ቆርጠው የተነሱ መሆናቸውን እወቋቸው ይላል ይህን ሲባል ደግሞ ስሜታዊ እንዲያንሆን ተመልከት ሚዛን ይህን ሲባል አሁን ለካ የሁዲ ማለት በቃ እኔ በዱኒያም በአኸራም ቦታ እንዳይኖረኝ የሚጥር አውሬ ነገር ነው ስለዚህ እንዲህ አይነቱን አውሬ እኔ ደግሞ ማጥፋት አለብኝ ብለ በደመነፍስ ተነስተህ አካከዘራፍ እንዳትል እና ማህበራዊ ህይወት ደግሞ አደጋ ላይ እንዳይወድቅ ምናል ቀጥሎ ፋዕፉ ምስጥሩ ነወቁ ተጠንቀቁ ለማለት ነው እንጂ ይህን ሁሉ የነገርኳችሁ እነሱ ጋር በምድር ላይ መኖር ጭራሽ አይቻልም ተሁለት አንዱ ነው መኖር ያለበት እነሱን አጥፏቸው ማለቴ እንዳልሆነ ይግባችኋል አላ ፋዕፉ ይህን ሁሉ እያወቃችሁ እንዳላወቃችሁ ብቻ ጥቃት እንዳያደርሱባችሁ ራሳችሁን እየጠበቃችሁ እነሱ ግን የሚሰነዝሩትን ተንኮልና ደባ እንዳላየ እንዳልሰማ እለፉት ዝም ብላችሁ ግደለም ባህለሁ ግድ ማንነት ክናቃለሁ ብለ ጅል ሁነህ ግን መነዳት የለብህም ነው የሚለው አላ ስብን ወታላ ፋዕፉ ምን ይሆናል እሺ አላ ስብን ወተላ ይህን ሁሉ ግፍና በደል እነሱ እስከ መጨረሻኛን ሊያጠፉን እየተረባረቡ መሆኑን ነግሮን ግን ተበቀሏቸው ኃይላችሁን አስተባብሩና ተምድርገጥ አጥፏቸው አይደለም ያለው እለፏቸው ተዋቸው ለፊትና ነው አላህ እንግዲህ አላህ ፈተና ለቋጫዋል እናንተም ፈተና ናችሁ እነሱም ለእናንተ ፈተና ናችሁ ተቻቻሉ እለፏቸው ግድለም ያጠፏችሁ ግን ሲገፏችሁ መመከት አለባችሁ ለማለት ነው ፈعفو واسفحو سبحان እና ና በድለው እንዳልበደሉ ይቅርብ ምንም አይደለም ብለቶ ሶፍሕም አድርጉ ወቀሳ እንኳን አታደርጉባቸው አንተ እኮ እንዲታረጋለህ አንተ እኮ እንዲታስባለ አንተ እኮ ብለህ እንኳን በቃል እንኳን ወቀሳ አትደርድርበት የልብህን በልብህ አርገ ሙያ በልብ ነው እሷ አላወቀብኝም እያለ ይፍጨረጨራል አንተ ግን እንዲህ ነው እንደ እበልናየዋለን ብለህ ስትለው ይገባዋል ብግን ብሎ ይቀራል ማለት ነው ግን ለምን እንዲህ አልከኝ በየቀኑ ለምን እንዲህ አደረከኝ ታልክ መኖር አይቻልም ማለት ነው እና ታገሷቸው እለፏቸው ወቀሳከሳ ማታብዙባቸው እንዳላወቃችሁ ሁኑ ይላል ይሄ ነው ኢስላም እንግዲህ ለነሱ እንኳን ይሄን ነው ያዘዘን ማለት ነው እስከ መቸ ነው ግን የምትተዋቸው የምታልፋቸው ይቅርታ የምታደረግላቸው እስከ መቸ ነው አንም ነገር ገደብ ይኖረዋል ሀታ የእትየ ላሁ ቢአምርህ ይላል። አላህ ሌላውን ተለዋጭን መመሪያ እስከሚያመጣ ድረስ ይላል ካስፈለገ ሌላ ደግሞ እርምጃ መወሰድ የሚያስፈልግበት ቦታና ሁኔታ ካስፈለገ እነግራችኋለሁ እስከዛው ድረስ ግን ይህንን ስላልኳችው እናንተ በደመ ነፍስ ተነስታችሁ እነሱ ጋር ችግር እንዳትፈጥሩ ታገሱ ይላል እናሱም እንግዲህ ስታገሷቸው አውቀው ልብ ገዝተው እነሱ ሰዎች ታግሰውናል ብለው ካሉ ይቀጥላል ምንም ችግር የለም ግን እነሱ ደግሞ የፈለገውን ቢልም አጠፋቸዋለሁ ብለው ደግሞ የሚቀጥሉበት ከሆነ ያ ጊዜ እንዳስፈላጊነቱ ደግሞ ተለዋጭ ትእዛዝ እሰጣችሁ ይሆናል እስከዛው ግን እለፏቸው ቻሏቸው ይልሃል ማለት ነው ሀታ እቲ አላ ትእዛዙን እስከሚያመጣ ድረስ እና ታልተጋደልናችሁ ታላጠፋናችሁ በስተቀር የሚልበት ደረጃ ላይ ሲደርሱ እንግዲያ ተከላከሉን የምረዳቸዋለሁ የሚለው ሊመጣ ይችላል ወደፊት ጊዜውን ጠብቆ ማለት ነው ያው ይሄ አወለል በቀራ ልክ ህጅራ እንደሄዱ ነው የመጣው የዛ ጊዜ ጃድ አልተፈቀደም ተተወሰነ ቆይታ በኋላ ከሁለት ዓመት በኋላ ነው ገና ኡዚነ ሊለዚነ ዩቃተሉ ነቢ የሚለው የአላህ ትእዛዝ ተለዋጮ የመጣው ማለት ነው ያስከሚመጣ ታገሱ ያም የሚመጣው እነሱ ራሳቸው በሚያረጉት ግፊት ነው ሌላ አማራጭ ሲጠፋ የሰው ልጅ አንተን ካላጠፋሁ በስተቀር በምንም አይነት በምድር ላይ እንዲትኖር አልፈቅድም ካለ ምን ትሆናል እሺ ብለህ መጥፋት አለብህ መከላከል አለብህ አንተን ባለ ሀቅም ማለት ነው መቻቻል እስካለ ድረስ ግን ይቻቻል ምንም ችግር የለውም እሱ ግን መቻቻል የሚባል አልፈልግም እኔ ብቻ መኖር አለብኝ ታለ የዛ ጊዜ ደግሞ መከላከል ይፈቀድ ያለ ማንም ሰው በማንም ህግ ቢሆን ማለት ነው እና ሀታ የትየላሁ ቢአምርሄ ማለት ኢድናልጃሃዲን እንደሚያመጣ ጠቆማቸው አስቀድሞ በዛ ወቅት ግን አልተፈቀደም ነበር ገና ማለት ነው እዙ ሱራ ላይ ይመጣል ያው ቆይቶ ፍቃድ እንደተሰጠ ኢናላህ አላ ኩል ሸይን ቀዲር አላህ ስብናሁ ወተላ በሁሉም ነገር ላይ ቻይ ነውና ታስፈለገ ሌላ ተለዋጭ መመሪያም የሚያወርድበት ጊዜ ይኖራል እሱን ትጠብቃላችሁ ለጊዜው ግን ታዋቸው ታገሷቸው ይላል ማለት እና ያው ጊዜው ስለ የዛሬው እዚ ላይ ይጠናቀቃል በሚቀጥለው እንሻ አላህ ደግሞ አላ ካቆየን እንመለስበታለን ነው ስለ ላ አለ አሰላሙ አለይኩም